ቤቶች ቤቶች ባንቺ አቤት ባንቺ አቤት ማን ነው ግቡ እኔ መላሽ ነኝ አንዴ በቀበይማ ወይ ምን ነው ምን ነው መጣሁት ደን አይደለም እንዴ ምን እንደና አሁንኩት ይቅርታ ተውተስ ጻፊክ መናፈሻ ውስጥ እንዳለክ ነግረኝ ይመጣት ምን ነው ምዩ ስንሳት እንደሆነ አውቀሻ ትራንስፖርት አጥቼ ነው ትራንስፖርት ጓደኛዬ መክሊት ጋር ነው ያደርኩት የሷ ቤት ደግሞ ሀያት አልፎ ነው ዶርማ ደር ቀረ ማለት ነው እሺ እዚህ ነው ወይስ ቢሮ እንሂድ እዚህ ይሻላል ምነው ምን ገጠመ? ናስቲ ወደ ቤት ግባ። ሊጥ እያቦካው ነበር ጨርሻለሁ ተጣጥቤ ቡና ፈላለሁ ና ግባ አስ አልገባም ይሄዳለሁ። መሄዱንማ ትሄዳለህ። እኔ ማፌን አልሻርኩም ቁርስ ቀምሰን ትሄዳለህ ና ግባ። አልበላም አልኩሽ አልበላም። እንዳልክ። እመዩ መጣ መሄዷን ሰማው። አዎ መታ ሁለት ቀን ቆይታ ትምርቱ ከብዶኛል ትንሽ አጨናንቆኛል ዘንድሮ ጫን ብሎብኛል ብላ ቶሎ ነው ሄደች ትምርቱ ከብዶኛል አጨናንቆኛል ብላ ሄደች እንግዲህ አለችኝ ነው ምላስ ቤትም ቀዶ ይጠቅም አለ መክራችሁ ዘክራችሁ ያደረጋችሁት ነው እንግዲህ አለችኝ ነው እምትይኝ ምን ነው ደግሞ ምን መክረው እግሬ ወጣ ሲል ጠብቀሽ ነይ የለም ብለሽ እየጠራሻት አረተው መላሽተው አረተው አረተው ግፋትና አገርተው እምዩ ውጤትሽ ያሳሰበን ዘንድሮ ተመራቂ ተማሪያችን ነሽ ግን ከአመት አመት ውጤትሽ ያሽቆለቆለ ነው ያንቺን ክህሎት ያንቺን ጥንካሬ ሁሉ መምህራኖች ያውቃሉ ምንድነው የተፈጠረ ችግር አለ አቶ ተሱ ምንም የተፈጠረ ችግር የለም የተፈጠረ ችግርማ እንዳለ ያው እኮ ግሬድሽ በተለያዩ ኮርሶች የወሰድሻቸውን ግሬዶች እያየው ነበር እምዩ እቺ ነች አንደኛ አመት ሁለተኛ አመት ሶስተኛ አመት ምንድነው የውጤት ምዩ ደሞ የውጤትሽ ማሽቆልቆል ሳይንስ ዊዝድሮዋል ሙልተሽ አቋርጠሽ ለመውጣት ማሰብሽ ዊዝድሮዋል አልሙላውም እምዩ ዲፓርትመንቱ በሙሉ የሚኮራብሽ ሁሉም መምህራኖች ትልቅ ደረጃ ትደርሻለሽ ብለው ተስፋ ይጣሉብሽ ተማሪያችን ነሽ ምንድነው? እመዩ እመዩ እንዳትበላ ለጎሟት እንዳትሄድ ቀየዷት አለ ያገሬ ሰው አረተው መላሽ አረተው አረተው እንደው ለሚያልፍ ቀን እንዲያላ አጥንት የሚሰብር ንግግር አትናገርተው አሁን ምን ይሁን ብለን የለጎምነ ምን እንጠቀም ብለን የቀየድን እሱን ማመን አውቄ አንቺው ነገር እንጂ ነው ማመን አውቄ ከገዛ ምሽቴም እንዳልገናኝ የምትመክሩብኝ ቀን ከሌት እናንተ እኔ ባንቺ አለም ነኝ ከገዛ ምሽቴ እንዳትገናኝ የምመክረው አዎ አልክ መላሽ አዎ አልኩ አልክ አልኩ ትምህርት የለም ማርበል አዲስ አበባ ከሄደች ጀምሮ እኔ ከሚስቴ ጋር
ግማሽ በቅጦ ተገናኝ ቻውቅና እኔ ለሷ ምንድነኝ እኔ ለእህትሽ ምንድነኝ ወላን ይወራን ማልቀስ ጀመረች። ቆይ ተረጋጊ እስኪ ምን ልሽ ነው? እዛዚሽ እዛ ቁጭ ብለን ነው። የሸምበቆ በትር ቢመረኮዙት ይሰበራል። ቢጨብጡት እጅ ቆርጣል ነው ነገው። የጉሎ ዘንግ መች በትር ይሆናል ልትለይ ነው? አንቺና ምኝ ነው ጉድ ሆንኩት። አንቺና ምኝ ነው ጉድ የተሰራሁት። አሁን አንተ ሳታውቅ መጣ ስለሄደች ነው የሁሉ ንግግር? እናሰ ይሄ ነበር ንግግራችን? ይሄ ነበር ምክክራችን? የበፊቱ አልበቃ ብሏት አሁንም ድጋሚ ጉድ ተስራኝ? ጉድ አልሰራች። ከዚህ በላይ ምን ትስራኝ? እኔ ባሏ ያያለሁ። እኔ አካሏ ያያለሁ። ድግድቃኝ አልፋኝ እየመጣች አንቺ ጋር የምትቀመጠው አንቺ እህቷ ጋር የምትወሸቀው ምን ልሁን ብላ ነው? ምን ልትሆነው ንገሪኝ። ከተና ኩን ቆይቻል መሳቂያና መሳለቂያ ነው ቁጥ መላሽ ቆይ እንጂ ቆይ ቆይ ጎረምሳው የመመረቂያ ጽሑፍ ለመስራት ያስገባቸው ርዕሶች ተመረጣል። ከሶስት አንድ የሚመረጥ የለውም ትሽር? አዎ ሶስቱም የሚሆኑ አይደሉ። ከዚህ በፊት የነበሩ ተማሪዎች አንተ ባቀረብከው ርዕስ ላይ ተመሳሳይ ጥናቶች ሰርተዋል። ስለዚህ ሌላ ርዕስ መፈልጋለሁ። እሺ ትቻ። አረፍት ጓደኛዬ አይናልኩሽ እኮ በላሽ መሳቂያና መሳለቂያ አረፍት ጓደኛዬ አንጣጥቆይ አራታዬ ደግሞ አረፍት ጓይስቲ በላሽ ብዙ የተመሰቃቀሉ ህይወቶች አሉብኝ። ሁሉንም ግን ያስተካክላችኋለሁ። ከዚህ በኋላ ትኮሩብኝ ያላችሁ እንጂ አታፉብኝ። ከዚህ በኋላ አላለቅስ። እምዩ ይሄን ቃል ለኔ 10 20 30 ጊዜ ብለሽኛል። መክሊት እምዩ ይኸውልሽ ይሆንሽውን ያለሽበትን መታቂው አንቺ ነሽ። ብዙ የተመሰቃቀሉ ህይወቶች አሉብኝ ብለሻል አይደለም? አዎ አዎ ብያለሁ። ይኸውልሽ አንቺ እምን ወድሽ ሁላችንም መምህራኖች ምን ሳሳልሽ ጎበዝ ተማሪያችን ነሽ። ውጤትሽ ያሳስበናል፣ ጭንቀትሽ ያስጨንቀናል። ምንድነው የተፈጠረው ነገር? ይቅርታቱ ተስፉ ምን እንደምል አላቅም፣ ግን በቃ ለኔ ተውልኝ፣ እኔ አስተካክለዋለሁ። እኔ ታርገሽም ተስተካክዩ ምን ያህል አስቸጋሪ እንደሆነ። መክሊት ምን አለበት ዝም ብትይ። ኦኬ ይቅርታቱ ተስፉ ስለ ሁሉም ነገር አመሰግናለሁ፣ ግን አሁን ብቻዬን ትፈቅድልኛለህ? ብቻሽንማ እንዴት ሆኖ? ግድ የለህም ብቻዬን ከራሴ ጋር ብዙ ነገር አወራለሁ። እስከዛሬ ስን ያደለ ሁሉ ነገር ይቻልኩት። ኖ ኖ ኖ ቆይ ቆይ ብቻሽን አትሁን፣ አብራችሁን በደንብ አናግሪያትና ስጨርሱ ቢሮ እንገናኝ። ደናደርሽ ባንቺዬ፣
አረ ምን እንደናደርኩት እንደ ጉድ እኮ ነው ምን ነው ኃይለኛ ንፋስ ከዱቄት ይጣላል አለ እንደው ሳይቸግር እንዴ ያለ ዳውስ ጥልግባ አሁንም በዛሽ በህትሽ ነው እሳ መምጣቷን ሳትነግሪኝ ብሎ ይሄው በጧቱ መጥቷን ባርቆብኝ ሄደ ወይ አለማፈር እንዴ ሚስትነቱ ለሱ እንጂ ላንቺ አይደል አንቺን ምን ፍጠሪ ምን አድርጊ ነው የሚልሽ እሷ ባሌ ብላ እሱ ጋር ካልመጣች አንቺን ምን ፍጠሪ ነው የሚልሽ ኧረ ተይኝ እናቴ ሰይጣን ሲሆንብኝ ነው እንጂ እንደዚህ በጧቱ መጥቶ ለክፎኝ ሄደው ወይ ጉድ ደብሬ ይዛችሁ ልትሄዱ ነው አዎ ነይ ማክቴ ለምሳ አቅረብ የተባልኩት 700 እንጀራ አለብኝ ነይ ቆጠራውን ታግዥኛለሽ እሺ ነይ ተከታይ እሺ እምዩ ዝም በይ ዝም አይደለም እምዩ ሙች በጣም ነው የምታስጠዩ የምልሽ ለምን አሰሚኝም ዝም በይ ነው አይደል ያልሽው ስለሰማሽ ነው ዝም አይደለም ያልኩሽ በጣም ነው የምታስጠዩሽ በጣም ታስጠያለሽ እንዴ ቆይ የዲፓርትመንቱ ሄድ ችግርሽን እንፍታ ቁጭ አና ራስልሽ እንቦርታ ያለሽ እንዴ ቆይ አንቺ ማን ነሽ ተማሪ ነሽ አይደለም እንዴለው ተማሪ ተማሪ ነሽ ደግሞ ይነስ ማን ነሽ አንቺ ቆይ ምንድን ነሽ ንገርሽ ውስጥሽ ያለው ጉብዝና ውስጥሽ ያለው ፖቴንሻል ስለገባቸው ስለታወቃቸው ከዚህ ግቢ ስትወጪ ምን አይነት ተማሪ ልትሆኚ እንደምትሺ ስለታወቃቸው ነው ሁሉም ላንቺ የሚጨነቀው እምዩሞች በጣም ነው የምታስጠይው በጣም ታስጠያለሽ እሺ እንኳን መጣሽ ከቴ በያዥማ አንቺ መኖርሽ ጠቀመኝ እንጂ 700 እንጀራ ብቻዬን እንዴት አርጌ በዚህ ፍጥነት ቆጥሬ ጨርስ ነበር በያዥ ይሄ አሁን ያስፈጨሽው ጤፍ ነው አዎ አዲሱ ጤፍ ነው አቤት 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 እንዴት እንዴት ነው የሚያምረው በይ ጉረሽማ ቡናውን ልቀዳው ነው ያሽ ታዲያ አዲሱ ጤፍሽን ስታስፈጪ መላሽን እዛ ላገኘሽው ኧረ ላገኘውት ነበር እንዴ እኔ ምን አውቃለሁ ባንቺዬ አይ መሄዱን እንደምታውቂው መመለሻውንም ካወቅሽ ብዬ ነው ኧረ የለም መሄዱንም እኮ እዛ እህል ቤት ለሰዎች ሲያወራ ሰምቼ ነው በይ ደሞ ማን ነው የሚደውለው? ሄሎ አሎ አሎ አይሰማም ከቴ ሄሎ እኔ መልሼ ደውላለሁ ከቴ ሄሎ ይቆራረጣል እኔው መልሼ ደውላለሁ ምን ነው የምትደውዩ አንቺ ማሰራሽልኝ ዛሬ ኔትወርኩ ነው የማይሰራው እኔ ደውላለሁ ኡፍ ይሄ ስልክ ደሞ እንደው መክሊቴ እኮ አንዳንዴ ግርም ትኛለሽ መገረሙን ትታሽ ይልቅ ይልቅ ምን ያስጨነቀሽ ነገር ንገሪው እኔም እዩ በፍጹም አላደርገው አረ አታረጊው በጭራሽ አንቺ ማታደርጊው ከሆነ እኔ ራሴ እጄ ነግረዋለሁ ምን ምን ብለሽ ነው የምትነግሪው እምዩ ማለት ባለ ትዳር ህጋዊ ባል ያላት መክሊት ምን አይነት የሚከብድ ነገር ነው ከተዋወቅን ጊዜ ጀምሮ አንድም ቀን እንደዚህ ስትይ አንቺ እንኳን ሰምቼሽ አላውቅም ስለሌላ ሰው ማውራት ነው የምሰለኝ
ምንድን ነው የምታወሩት? እንዴት ነክ? አሎ አሎ ምን ጠፋል? ምን ያወራችሁ ነው? አረ ምንም ተውባከሱ። ሁሉ እንዴት ነበር? አሪፍ ነው። ጠፋክ? እንዳው ልፋቢልህ እኮ ነው አንተው። እሱ እንደው አሁን አጽድተው ይሄ ሲረግፍ ተመልሶ ያው ነው። የሙት ግብ ይመስሎ ያየው ምኑን ተዋዋሉ አባዬ? ምን አለሽ ብለህ ልቤን ብትሞላው? መቼም ቢያልኩኝ አባዬ። የግቢው መቆሸሽና አረሙ እኔን መቻ ሳሰበኝ። አንዴ የጀመርኩትን ልጨርሰው ከዛ ታጫውችኛለሽ። ተዋልኩ አይደለም እንዲያሰማኝም እንዴ? ግቢውን አረም ሞልቶት አራሙቻው ተንሰራፍቶ ተቀምጦ ረባክ ድረስልኝ ብለህ እስከዛሬ ሳመጣ ካጸዳው በኋላ ዛሬ መጣ ካላጸዳው ካልኮተኮትኩ ትላለህ? በልበልበል ቶ አንተን ያሳሰበ የግቢው መብከከ እኔን ሽሽት ነው። የምን ሽሽት? እኮ ሽሽት ካልሆነ ና ቁጭ በል። ይኸው ቁጭ አልኩ። ለስላሴ የተጠመቀ ቆንጆ ጠላ አለ ይምጣልህ። ከነጋ እህል አልቀመስኩ በልቼ ጠጣለሁ። እኮ እህሉም ጠላውም ይምጣልህ። ፋንታነሽ ፋንታነሽ ይዝጋሽ አቦ ፋንታነሽ። እህል ቤት ስልካት ቅድም አይተሻል አይደል? መች መጣች? ምንድን ነው የምታዋይ? እምዩ መታ ነበር አሉ። እውነት ነው ወይስ ውሸት ነው? እንደው ባንቺ አሁን እኔ እና አንቺ ብቻ ነን። መቼም ከኔ የተደበቀ ገበና የለሽ። ከአንቺ የቀረበስ ማን አለኝና ነው ክቴ? ሁሉን ነገር የምታውቂው ነው። እንደው አንድ ጥያቄ ብጠይቅሽ አታነውሪኝም? ምን ብዬ ነው የማነውርሽ? ይልቅ ምንድን ነው ጠይቂ። እምዩ ምን ልሁን ብላ ነው መላሽ ላይ እንዲህ ሆነችው? እኔ ምን አውቄ። መላሽ እኮ ሁሉ የሚቆራበት ሁሉ የሚዘናበት፣ ከገንዘብ ብትይ ገንዘብ፣ ከንብረት ብትይ ንብረት፣ ከዘር ሐረግ ዘር ሐረግ፣ ከተመረጡ ከተወደሱ ከተፈሩ ዘር የተገኘ እንቁ ሰው እኮ ነው። እንኳን እሱ መጥቶ ወደድኩ አፈቀርኩ ብሎ አይደለም ተስለውም ተማጽነውም የማያገኙት ሰው እኮ ነው። አይ መሳልና መማጸን ደው ባንቺ ሙች። እንደው እህቴ እውነቱን ንገሪን ካልሽ እምዩ የምትሰራው ስራ የሚያቀባብር አይደለም። ተፈርታና ተከብራ ያለፈችውን እናታችሁን ምን አለበት ስሟን ባታስነሳ? እሷስ ብትሆን በልጅነቷ ምን አለበት ሰው አፍ ውስጥ ባትገባ? እንግዲህ ትንሽ ልጅ አይደለች? የሚበጃትን የምታውቅ ይሆነኛል ይጠቅመኛል የምትለው መወሰን የእሷ ፋንታ ነው። ምን እያልሽ ነው ባንቺ? ምን አልኩ? ተሳሳትኩ? ይጠቅመኛል ይበጀኛል ይሆነኛል ብላ መስሎኝ ወድጄሻለሁ ሲላት ከወደድከኝ እኔም ወድሃለሁ ብላ ቀለበት ያሰረችው። ወድሃለሁ ብላ አልሽ? እናሳ አትወደውም እንዴ? የማላቀውን ዘላበድኩ መሰለኝ። እምዩ እህቷ ባንቺ አለም ጋር እንደምትመጣ አንተ ታውቅ ነበር? ኧረ እኔ ከየት ብዬ ይሄን ነገር ለስንተኛ ጊዜ ያደረገችው ማለት ነው? ግጥምጥሞሽ እየሆነ እኮ ነው አባዬ። ምኑ ነው ግጥምጥሞሽ? አንተ
አስልታና ቀምራ የሌለህበትን ቀን ቆጥራ መምጣቷን ነው ግጥምጥሞሽ የምትለው? ታዲያ ምን ሊሆን ነው አባዬ? አረረረረረረረ እንዲያለው ስንሮ ታይቶም ገጥሞም ማያውቅ። ምኑ ነው ገጥሞ የማያውቅ? አማረልኝ ብለህ ነው እንዴ እንድምጠይቀኝ? ስማ ቢገባ ብታውቅ ልጆች ወልደህ ክርስትና አብለተ በግራ በቀኝ በራስጌ በግርጌ ቤትህን እኮ በልጆች የማሞቂያ ጊዜ ነበር። አይ አባዬ ትምህርቷን ትጨርስ እንጂ እሱማ መች ይቀራል ብለሽ ነው? እሱን ካልክ በቶሎ ወቅበት። ማጭዱም ገመዱም ሳር ውስጥ ነው። እንዴት ማለት? ትምህርት ትምህርት እያልክ ያችን አበባ የመሰለች ልጅ አንዱ ከተሜ አባብሎና አዋስቶ እንዳጨርሹ እንዳጨርሹ አባዬ እንዳጨርሹ። እሷ የተከበረች ባለትዳር ነች፣ የእኔ ምሽት ነች። መሳይ በእናት ከዚህ ግቢ እንውጣ። እንቺ ቀልደኛ ነሽ። የምን ቀልድ ነው? የምሬን እኮ ነው። እሷ አራዝ አታያትም? ብርድ ያቆራመደ ጫጩ ትርግብ መስሎ። ምን ሆና ነው? ማታ ምንም እንቅልፍ አልተኛንም። ኡፍ በእናታችሁ ከዚህ ግቢ እንውጣ። እናንተስ የምትሰሩት ርዕስ አልኩላችሁ ነው። እኔ ምን ልበል? ያቀረብከውን ርዕስ አልተቀበልሁም እንዴ? ሶስቱን ማፍርጡ ነው እኮ የጣለው። የምርህ ነው? ታዲያ ከእሱ ጋር ስወጣ እኮ እናንተን ያገኘኋችሁ። ምን እንደማደርግ ግራ ግብት ነው። እኔ አሪፍ ርዕስ እሰጥሃለሁ፣ ግን ጨክነ መስራት አለብን። አይደለም መጨከን፣ ብረት ፌሮም ቢሆን ክስ አድርጌ ይሰራዋል። በእርግጠኝነት ይቀበልሃል። እኔ ተወልጄ ያደግኩበት አካባቢ አብዛኛዎቹ ሴቶች ማለዳ ላይ በየቤታቸው እህል እየፈጩ የሚያዜሟቸው ዜማዎች አሉ። እና ስነቃሎቹ እስካሁን ድረስ አልተጠኑም፣ እንዳሉም አይታወቅም። ስነቃሎቹ በውስጣቸው ብዙ ትርጉምና ጥልቅ ፍልስፍና አላቸው። ቆይ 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 ቆይ፣ ይሄ ርዕስ ማለት አንቺ ልትሰሪው የነበረው ርዕስ ማለት አይደል እንዴ? እስቲ አንቺ ዝም በይ። ይኸውልህ መሳይ፣ የሚያግዝህ የሚረዳ ሰው አይጠፋም። እሺ እህቴ አለች ያልሽኝ አሁን ነው ጽፌ ምናገ እሙ የሚለኝን ነገር አግሻለሁ። እሺ ቆይ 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 ቆይ፣ መሳይ መሳይ፣ አንተ መሳይ ምንድን ያደረግሽው? ቆይ ምንድን ያደረግሽው? ምንድን ነው እየሆነ ያለው? እምዩ ገመናዬን፣ ሁሉ ነገሬን ታውቂያለሽ እምልሽ፣ አንቺም እንደዚህ ነው የምታስቢው? እንዲሆና መላሽን አሳዘነችው ቢባል ማን ያምናል? ቅስሟን የሚሰብር ቃል ከኔ ከመላሽ አፍ ይውጣ። እሷን እንዳላሳዝን እያልክ የሀገር መሳቂያ የቀየው መሳለቂያ እንዳትሆን። እንግዲህ ረፈው፣ ጉድ ተሰርታ። ማን ነው ጉድ የሚሰራኝ? ደውላ ነግራ የለ ማን